ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የቴዲቲቭ ተመልካቾች የዕለተ አርብ ረፋድ ዜናዎችን ይዘን መተናል አብራችሁ እንድትቆዩ እንጋብዛለን ላይክ ሰብስክራይብ ሼር ማድረግ እንዳትዘነጉ ሰናይ ቆይታም ሰናይ ረፋድ ስራ ያጣች መነኩሴ ቆቧን ቀዳ ትሰፋለች ነጭ የጻፈውን ሁሉም አሚን ብላችሁ ለምትቀበሉም የወርልድ ፒስ ፋውንዴሽን ዳይሬክተር አሌክስ ዶዋል በኢትዮጵያ መንግስት ከኢትዮጵያ የተባረረ የተባረረና ኢትዮጵያ እንድትፈርስ ያላደረገው ጥረት እንደሌለም በጦርነቱ ወቅትም ከፍተኛ የማጋጋል ስራ ሲሰራ የነበረ በግልጽ ኢትዮጵያ ትፈርሳለች ከዚህ በኋላ ኢትዮጵያ የምትባል ሀገራት ኖርም እያለም በአደባባይ ይናገር የነበረም በተለይ ጠቅላይ ሚኒስትር አብይን በማብጠልጠል በመሳደብ የሚታወቅ በአጠቃላይ የኢትዮጵያ ጠላት የሆነ ሰው ነው ጠቅላይ ሚኒስትር አብይ አህመድ በፕላግራሪዝም ከሰሰ ብለው ሲመጡ እንደ ትልቅ ዜና ሲቀባበሉ ጉዳዩን ግልጽ ለማድረግ ያክል ነው አንር ይህ ሰው ኢትዮጵያ ላይ ከመዝመቱ የተነሳም ኢትዮጵያውያን 30 ሺ የኦንላይን ፒቲሽን አሰባስበን አሁን ለክስ የተጠቀምንበትን ወርልድ ፒስ ፋውንዴሽን የዳይሬክተርነት ቦታ እንዲያጣ ለማድረግ ሙከራ ሁሉም አርገንበታል በተረፈም የጠቅላይ ሚኒስትር አብይ አህመድን በሽልማት የታጀበ የመመረቂያ ጽሁፍ ጉዳይ አዲስ አበባ ዩኒቨርሲቲ አስፈላጊ ከመሰለው መልስ ከዚህ በፊት ለመቶ ጊዜ መስጠትም እንደሰጠው ሁሉም መልስ ይሰጥበታል አሁንም በድጋሚ ክልል ጉብኝት እያደረጉ ያሉት በኢትዮጵያ የዓለም አቀፍ የምግብ ፕሮግራም ዋና ዳይሬክተር ክሎጅ ጃቢዳር በመቀሌና ሽሬ ከተሞች ለሕፃናት በእርዳታ መልክ የተከፋፈለ አልሚ ምግብ ገበያ ላይ በብዛት ሲሸጥ ድርጅታቸው መመልከቱን ትላንትና በሰጡት መግለጫ ላይ መናገራቸውን የአገር ውስጥ ዜና ምንጮች ዘግበዋል ሆኖም ኃላፊው አንዳንድ ተረጂዎች ጥሬ ገንዘብ ለማግኘት ሲሉ እርዳታውን ለገበያ አቅርቦት ሊሆን እንደሚችል እንገምታለን ማለታቸው ተገልጿል ከህፃናቱ አልሚ ምግብ በተጨማሪ ለተረጂዎች የተከፋፈለ ስንዴ ከታለመለት ዓላማ ውጪ በርካሽ ዋጋ ገበያ ውስጥ እየተሸጠ እንደሆነ ኃላፊው ገልጸዋል ተብሏል በየዓለማቱ የስቅለት በዓል ይከበራል የኢየሱስ ክርስቶስ የዕለተ ስቅለት በዓል ነው የቢቢሲ አማርኛ ካቀረበው ዘገባ ላይ ለእናንተ እንደሚከተለው አቅርበናል በመስቀል ላይ የሚፈጸም ስቅላት እንዴትና እየት ተጀመረ በክርስትና እምነት ተከታዮች ከትንሣ ዕለት የምትቀድመዋን ዕለተ አርብ የኢየሱስ ክርስቶስ የስቅለት ቀን በማለት በየዓመቱ ያስቧታል ይህች ዕለትም ከብዙ እንግልትና ሥቃይ በኋላ ኢየሱስ ክርስቶስ የሰው ልጅ ከተዘፈቀበት ኃጢአት ለማንጻት ሲል በመስቀል ላይ የከፈለውን የመሥዋዕትነት የሚዘከርባት ዕለት ናት የእምነቱ ተከታዮች ዕለቱን ኢየሱስ ለሰው ልጅ ፍቅር ሲል ራሱን አሳልፎ የሰጠበት ዕለት ነው ብለው ያምናሉ ኢየሱስ በወቅቱ የተቀበለው ሥቃይና ሞት እጅግ አሰቃቂ ቢሆንም በዕለተ እሁድ ሞት አድርጎ በመነሳቱ ትንሣኤው ተበስሯል በመስቀል ተቸንክሮ የሞተው ኢየሱስ ክርስቶስ በታሪክ ድርሳናት ዘንድ ከፍ ያለ ስፍራ ቢሰጠውም ይህ አሰቃቂ ሞት ግን ለበርካታ ምዕት ዓመታት ተፈጻሚ ሲሆን ቆይቷል ኢየሱስ ከመወለዱ ከምዕት ዓመታት በፊት በተጀመረው የስቅላት ቅጣት በርካታ የዓለማችን ሰዎች ሕይወታቸው አልፏል በጥንት ጊዜ አንድን ሰው ለመግደል ይፈጽሟቸው ከነበሩ ሦስት አሰቃቂ መንገዶች መካከል ስቅለት እጅግ የከፋው እንደሆነም ይታሰብ ነበረ በደቡብ አፍሪካ የፍሪስቴት ዩኒቨርሲቲ የጥንታዊ ባህል ደራሲና ተመራማሪ ሉዊዝ ሲሊየር ያስረዳሉ ይህን ጉዳይ ህዳሴው ግድብ እውነታዎች ግንባታው ከተጀመረ 12 ዓመታት ያስቆጠረው የህዳሴ ግድብ 1 በመቶም ተጠናቋል ግድቡ ዘንድሮ ካለፉት ዓመታት እጅግ ከፍ ያለም ውሃ እንደሚይዝ ይጠበቃል የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 91 በመቶ ተጠናቋል ይህም መገለጹ ይታወቃል 12ኛ አመቱን የያዘውና እስካሁን ከ181 ቢሊዮን ዶላር በላይ የወጣበት ፕሮጀክት በዚህ ክረምት ከፍተኛ መጠን ያለው ውሃ እንደሚይዝ ይጠበቃል። ግድቡ ዘንድሮ የሚይዘው የውሃ መጠን ብቻ ባለፉት ሶስት ዓመታት ከያዘው ብልጫ እንደሚኖረው ነው የተነገረው። የህዳሴው ግድብ አሃዛዩ እውነታዎችን እንንገራቸው። እስካሁን የወጣበት ውጪ 182 ቢሊዮን ብር ግድቡን ለማጠናቀቅ ተጨማሪ 60 ቢሊዮን ብር ያስፈልጋል የግድቡ አጠቃላይ ግንባታ 91 በመቶ ደርሷል የግድቡ ግንባታ አሁናዊ ደረጃ ከፍታው 610 ሜትር የግድቡ ግራና ቀኝ ከፍታ 625 ሜትር በግድቡ ውስጥ ያለው ውሃ መጠን 22 ቢሊዮን ሜትር ኪዩብ በቀጣይ ክረምት ሊይዝ የታሰበው 22 ቢሊዮን ሜትር ኪዩብ ውሃ ነው በትግራይ ክልል ጉብኝት እያደረጉ ያሉት በኢትዮጵያ የዓለም አቀፍ የምግብ ፕሮግራም ዋና ኃላፊ ክሎድ ጃቢዳር በመቀሌና ሽሬ ከተሞች ለሕፃናት በእርዳታ መልክ የተከፋፈለ አልሚ ምግብ ገበያ ላይ በብዛት ሲሸጥ ድርጅታቸው መመልከቱን ትላንት በሰጡት መግለጫ ላይ መናገራቸውን የአገር ውስጥ የዜና ምንጮች ዘግበዋል ሆኖም ኃላፊው አንዳንድ ተረጂዎች ጥሬ ገንዘብ ለማግኘት ሲሉ እርዳታውን ለገበያ አቅርበውት ሊሆን እንደሚችል እንገምታለን ማለታቸው ተገልጿል ከህፃናት አልሚ ምግብ በተጨማሪ ለተረጂዎች የተከፋፈለ ስንዴ ከታለመለት ዓላማ ውጪ በርካሽ ዋጋ በገበያ ውስጥ እየተሸጠ እንደሆነ ኃላፊው ገልጸዋል ተብሏል የኢትዮጵያና አሜሪካ ቢዝነስ ምክክር መድረክ ትላንት በዋሽንግተን መካሄዱን ውጭ ጉዳይ ሚኒስተር ባሰራጨው መረጃ አስታውቋል በምክክር መድረኩ ላይ ከሁለቱም ሀገራት የተውጣጡ መቶ ያህል የንግዱ ማህበረሰብ ተወካዮች መገኘታቸውን ሚኒስተሩ ገልጿል ጉባኤውን በንግግር የከፈቱት የገንዘብ ሚኒስተር አህመድ ሺዴ የአሜሪካ ኩባንያዎች በኢትዮጵያ ሞዓለ እንዲያፈሱ እንደጋበዙ ተገልጿል በጉባኤው ላይ የብሔራዊ ባንክ ገዢ ማሞ ምረቱ የኢትዮጵያ ኢንቨስትመንት ኮሚሽነር ልልሴ ነሚ ጭምር ተገኝቷል ተብሏል በአማራ ክልል ለቀናት የቀጠለው ተቃውሞ ጋብ ማለቱን የፈረንሳዩ ዜና ወኪል ዘግበዋል በባህር ዳር ከተማ ባንኮችና ሱቆች ተከፍተው ሥራ መጀመራቸውን ነዋሪዎች መናገራቸውን ዘገባው ጠቅሷል ከሰሞኑ በነበረው ውጥረት ግጭት መዘዞ ከተማ ውስጥ ታጣቂዎች ከፖሊስ ጣቢያ ጦር መሳሪያ መዝረፋቸውን የዘገበው ደግሞ ቪኦኤ ነው በተያያዘ ደቡብ ወሎ የሚንቀሳቀሱ የክልል ልዩ ኃይል አባላት ወደ መደበኛ ፖሊስ ወይም ወህን ቤት ፖሊስ ለመቀላቀል ፈቃደኛ ሆነዋል ሲል የክልሉ ቴሌቪዥን ዘግቧል በትግራይ ክልል በጦርነቱ ለተፈጸሙ የሰብዊ መብት ጥሰቶች በሽግግር ፍትህ ማዕቀፍ ተጠያቂነት በሚሰፍንበት ሁኔታ ዙሪያ ትላንት መቀሌ ውስጥ ምክክር እየተደረገ የክልሉ ዜና ምንጮች መሆኑን ዘግበዋል በምክክሩ ላይ የፍትህ ሚኒስቴር የኢትዮጵያ ሰብዊ መብቶች ኮሚሽን ተወካዮችና የትግራይ ጊዜ አስተዳደር ባለስልጣናት እንደተገኙ ዘገባዎች ጠቅሰዋል የኢትዮ ሰላም ዩቲብ ጣቢያ መስራች ጋዜጠኛና የፖለቲካ ተንታኝ ቴድሮስ አስፋው ትላንትና በድጋሚ በመንግሥት ጸጥታ ኃይሎች ቁጥጥር ስር መዋሉን አዲስ ስታንዳርድ ዘግቧል ጸጥታ ኃይሎች የቴድሮስን ፓስፖርትና የሞባይል ስልክ መውሰዳቸውን ቤተሰቦቹ መናገራቸውን የጠቀሰው ዘገባው ቴድሮስ የተወሰደውን ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ መሆኑን አመልክቷል ጸጥታ ኃይሎች ቴድሮስን በቁጥጥር ስር በዋሉበት ወቅት ውከትና በጥብጥ በማስነሳት ወንጀል ተጠርጥረሃል በማለት እንደነገሩት ዘገባው ጨምሮ ገልጿል ቴዎድሮስ በተመሳሳይ ወንጀል ተጠርጥሮ ለቀናት ከታሰረ በኋላ ባለፈው የካቲት አጋማሽ በ30 ብር ዋስትና መፈታቱ ይታወቃል ወደ ውጭ ዜናዎቻችን ስናልፍ የሚከተለው እናገኛለን ታዋቂው የዊኪፒዲያ ድረገጽ ባለቤት የሐሰት መረጃ በማሰራጨታቸው በራሻ ፍርድ ቤት ተቀጡ የዊኪፒዲያ ፋውንዴሽን በሞስኮ ፍርድ ቤት የ 240 ዶላር ቅጣት ተቀጣ ለዚህም መነሻው ዊኪፒዲያ የተሰኘው ድረገጽ ኢንሳይክሎፒዲያ ላይ የራሻ ወታደሮችን በሚመለከት የሐሰት መረጃ በመለጠፉና መረጃውን ባለማጥፋቱ ነው ተቋሙ በሞስኮ ፍርድ ቤት የ24,000 ዶላር ቅጣት የተጣለበት ዘገባውን ከራሻ ቲቪ ነበር ያገኘ ነው ሩሲያ በባክሙት የዩክሬን ወታደሮች ተቆርጦ መቅረታቸውን አስታወቀች ሩሲያ በባክሙት ከተማ የዩክሬን ወታደሮች ተቆርጦ መቅረታቸውን አስታውቃለች የሩሲያ መከላከያ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ በባክሙት ተቆርጦ የቀሩት የዩክሬን ወታደሮች በሩሲያ ኃይሎች ከበባ ውስጥ መግባታቸውን አረጋግጧል የሩሲያ አየር ወለድ የተቆረጡት የዩክሬን ወታደሮች ምንም አይነት መውጫና ድጋፍ እንዳያገኙ አስፈላጊውን ሁሉም እያደረገ መሆኑን አመላክተዋል በጎረቤት ሱዳን ምን እየተካሄደ ነው በሱዳን አሳታፊ የሲቪል አስተዳደር ለመመስረት የተጀመረውን ጥረት ወደ ቀውስ ሊያመራ ይችላል ተብሏል የሱዳን ፈጥኖ ደራሽ ኃይልን ወደ መከላከያ ስራዊት የማዋሃዱ ሥራም ዋነኛ የፖለቲካ ልዩነት ፈጥሯል የቀድሞ የሱዳን ፕሬዚዳንት ኦማር ሐሰን አልበሽር በኃይል ከሥልጣን ከተነሱበት ጊዜ ጀምሮ በጎረቤት ሀገር ሱዳን አለመረጋጋት ሰፍኗል የቀድሞ የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ዶክተር አብደላ አምዶክ ጠቅላይ ሚኒስትር መሆናቸውን ተከትሎ ብዙዎች ሱዳን ወደ መረጋጋት መምጣቷን አምነው ነበረ ይሁንና በጀነራል አልቡርሃን የሚመራው የሱዳን ጦር የጠቅላይ ሚኒስትር አብደላ አምዶክን መንግስት በኃይል ማፍረሱን ተከትሎ በሱዳን ዳግም የፖለቲካ ለመረጋጋት ሊፈጠር ችሏል የሱዳን ወታደራዊ ጊዜያዊ ሽግግር መንግስት ስልጣን ለሲቪል አስተዳደር እንዲያስረክብ ህዝባዊ ተቃውሞ መበራከቱን ተከትሎም በዓለም አቀፍ አደራዳሪዎች አማካኝነት ፖለቲከኞች ወደ ድርድር ተቀመጡ ታዛቢዎች በተገኙበት ሲካሄድ የቆየው ይህ ድርድርም ወደ ስምምነት መምጣቱን ሲገለጽ ባሳለፍነው ሳምንት የስምምነት ፊርማ ከተፈረመ በኋላ በፈረንጆቹ ዘመን አጣጠር መያዝ 112223 ቀን ደግሞ የሲቪል አስተዳደር ይቋቋማል ተብሎም ነበረ ይሁንና ይካሄዳል የተባለው የመንግሥት ምስረታ ስምምነት በተደጋጋሚ የተራዘመ ሲሆን ለመራዘሙ ምክንያት ደግሞ የሱዳን ፈጥኖ ደራሽ ኃይል ወደ ሀገሪቱ ብሔራዊ ጦር በሚቀላቀልበት ጊዜ ላይ መስማማት ባለመቻሉ እንደሆነ ተገልጿል አለመግባባቱን ተከትሎ በሱዳን ከፍተኛ ለመረጋጋት የተከሰተ ሲሆን ሱዳን በታሪካዊ እጥፋት አደጋ መከላከል ላይ መሆኗን የሀገሪቱ ጦር ቃል አቀባይ ብርጋዴር ጀነራል ናቢራል አብዱላህ ተናግረዋል የሱዳን ፖለቲከኞችና ወታደራዊ አመራሮች በጀነራል ሐምዳን ዳጋሎም የሚመራው ፈጥኖ ደራሽ ኃይል ወደ ሀገሪቱ ብሔራዊ ጦር እንዲዋሃድ ቢስማሙም በሚዋሃድበት ጊዜ ላይ ግን አለመስማማታቸው ተገልጿል የፈጥኖ ደራሹ ተወካዮች በ ዓመት ውስጥ ውህደት ይፈጸም ሲሉ ፖለቲከኞች በሁለት ዓመት ዓለም አቀፍ ታዛቢዎች ደግሞ በአምስት ዓመት ውስጥ እንዲፈጸም ምክር ሐሳብ አቅርበዋል ይህን ተከትሎ የሱዳን ፈጥኖ ደራሽ ጦር አባላት በሱዳን የከፋ ቀውስ ሊፈጠር እንደሚችል በማስጠንቀቅ ላይ ሲሆኑም የሀገሪቱ ጦር በበኩሉ ሱዳን አስከፊ ቀውስና መልካሚ ዲሞክራሲ ድል መካከል ላይ መሆኗን አስጠንቅቀዋል አሜሪካ የተመድ ዋና ጸሐፊን ትሰልል እንደነበረ አፈትልኮ የወጣ ሚኒስጥራዊ ሰነድ አመላከተ ዋሽንግተን ጉተረዝን የሩሲያን ፍላጎት ይጠብቃሉ ብላም እንደምታምን ነው ሰነዱ ያሳየው አፈትልኮ የወጡት የአሜሪካ ሰነዶች አሁንም መነጋገሪያነታቸው ቀጥሏል አሜሪካ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ተሰልል እንደነበረ አፈት ልኮ የወጣ ሚስጥራዊ ሰነድ አመላክቷል የአሜሪካ መንግስት ጉተሬዝን የሩሲያን ፍላጎት ለማማላት ፍላጎት አላቸው ብሎ እንደሚያምን ሰነዱ ጠቁሟል ከሩሲያ ጋር በጥቁር ባህር በኩል የዩክሬን ስንዴ ዓለም አቀፍ ገበያ ለማቅረብ ስምምነት ሲደረስ የመንግስታቱ ድርጅትና ቱርክ አደራዳሪ እንደነበሩ ይታወሳል ጉተሬዝ ይህ ስምምነት ሲደረስ ኃላፊነታቸውን ዘንግተው የሞስኮን ጥቅም ለማስከበር ጥረት አድርጓል ይላል አንደኛው ሰነድ ይህም የቭላድሚር ፑቲንን ሀገር በዩክሬን ለፈጸመችው ወደል ተጠያቂነት እንዳትሆን ያደርጋል በሚልም በአድሎ ይከሳቸዋል ሰነዱ ዋሽንግተንን አንቶኒው ጉተሬዝን በቅርበት ክትትል እንደምታደርግባቸው የዋሽንግተንን ሥራ ያመላከተ ነው በኋና ጸሐፊውና በምክትላቸው መካከል የነበሩ ንግግሮችና የመረጃ ልውጦችንም አካቷል ሚስጥራዊ ናቸው ተብለው ስለተለቀቁት ሰነዶች የመንግስታቱ ድርጅት ምላሽ መስጠት አልፈለገም ማለቱን ሮይተርስ አስነብቧል ይሁን እንጂ ጉተሬስ በሞስኮ ላይ ተለሳልሰዋል በሚል የሚነሳውን ክስ አጣጥለውታል የመንግስታቱ ድርጅት ዋና ጸሐፊ ሩሲያና ዩክሬን ስምምነት ላይ እንዲደርሱም የጣሩት የዓለም አቀፍ ምግብ ዋጋ ንረት እንዲቀንስና የማዳበሪ አቅርቦቱ እንዲያድግ እንጂ ለሞስኮ የተለየ ጥቅምን ለማስገኘት አለመሆኑን ደግሞ መግለጹን ቢቢሲ አስነብቧል ከአሜሪካ አፈትልከው ወጡ የተባሉት ሚስጥራዊ ሰነዶች ከዋሽንግተን እስከ ኬቭ ከቴል አቢብ እስከ ሱኤል መነጋገሪያ ሆኖ ሰንብተዋል አሜሪካ በማኅበራዊ ሚዲያዎች እየተዘዋወሩ የሚገኙ እጅግ ሚስጥራ የሆኑ ሰነዶች በማንና እንዴት እንደወጡም የጣሩ ዘንድ ማዘዟ ተገልጿል ዋይት የአሜሪካ መከላከያ ሚኒስትር መስሪያ ቤት ፔንታጎን ጉዳዩን እንዲያጣራ ትእዛዝ ሰጥቷል ፔንታጎን በበኩሉም አፈትልኮው የወጡ የተባሉ ሰነዶች ካርታዎችና ፎቶግራፎች ትክክለኛነት እየመረመረ መሆኑን ትላንት ይፋ አድርጓል